ሰላም ሰላም ሰላም፣ ውድ የደዛ ሙዚቃ ትምህርት ተማሪዎች እንደምን አላችሁ? ዛሬ መጥቻለሁ ወደ ተመልካቾች፣ ይሄንን በጣም በጣም ልብ የሚሰረስር ሙዚቃ ስኬል ታውቁታላችሁ። የዛሬው ትምህርታችን እሱ ይሆናል። ሰሞኑን ትንሽ ዳሰነዋል። አምባሰል የሚባለው ነው። አምባሰል የሚባለው ዜማ ነው። ይሄ እንግዲህ ቅኝቱን አሳያችኋለሁ ማለት ነው። ይሄ ቅኝት እንግዲህ ሰሞኑን እንደነገርኳችሁ ከትዝታ ማይነር ጋር የመመሳሰል ሳይሆን በመስመር ላይ የመገናኘት ነገር አለው። ምንድን ነው? ትዝታ ማይነር እንግዲህ ከዳያቶኒክ ማይነር በፎርሙላ አውጥተን በሱ ላይ አራትና ሰባትን ዘለን የምናገኘው ነው። ለምሳሌ የሲ ትዝታ ማይነር ነበር አይደለ? ከዚህ ግን ተነስተን ለምሳሌ የሚለውን ወደ ኋላ ሄደን በዚህ ስኬል ላይ ይሄኛው እናገኛለን። ግን ግር እንዳይላችሁ በፊት የተማርኩበት አንድ ዶክመንት አግኝቻለሁ። አምባሰልን ለማግኘት የሚለው ከክሮማቲኩ ላይ ነው። ክሮማቲኩ ማለት የትኛውም ክሮማቲክ ማለት የአስራ ሁለቱ ከሱ ላይ ምንድን ነው የሚለው ከትዝታ ማይነር ጋር ያለውን ግንኙነት አሳያችኋለሁ። ትንሽ ቆይቼ ግን እንደ ፎርሙላ እችኛዋን ብትይዟት የተሻለ ነው። ምክንያቱም ከክሮማቲኩ ላይ ባይ ኦሚቲንግ ሰርድ አራተኛውን፣ ሶስተኛን፣ አራተኛን፣ አምስተኛን ሴክሽን 11 እና 10 እና 11 እና 12 ይሄን ለ1 2 3 4 ወደ 7 ድምጽ
ስትቀንሱለት አምስት ድምጽ ይቀራል ማለት ነው። ለምሳሌ የሲ ሲ ብሎ ሲ ብሎ ሲ ሻርፕ ይላል ማለት ነው። እዚህ ጋር ያስላል ተመቸች ነው። ከዚህ ላይ ለምሳሌ አንደኛ ክሮማቲክ ጋር ብንሄድ ክሮማቲክ ማለት አንደኛውን ትይዛላችሁ። አንደኛውን ይዛችሁ ሶስተኛ፣ አራተኛ፣ አምስተኛው ማንሳት አንድ ይሄት እንግዲህ አሁን እዚ በአሜቲንግ ዘሰርድ ማለት አንደኛውን ይዛችሁ ሁለተኛውን ትይዙና ይሄ ሙሉ ነው አላልኳችሁም። ክሮማቲኩ ክሮማቲክ ብለን እኮ በፊት ከዳያቶኒክ በፊት ይሄ 12 የሚለው ያለው ማለት ነው። የሲ ለምሳሌ ከሲ ነው የሚጀምረው። ዲ ብትሉ ከዲ ነው የሚጀምረው። ከዲ እስከ ዲ፣ የኢ ከኢ እስከ ኢ፣ የኤፍ ከኤፍ እንደዛ ማለት ነው። ከዚህ ላይ ሶስተኛውን፣ አራተኛውን፣ አምስተኛውን፣ ሰባተኛውን፣ ስምንትን ደግሞ እንይዛለን ማለት ነው። ስምንትና ዘጠኝ ተጠቅመን 10 11 12 አይኖሩም ማለት ነው። በቃ ባጭሩ አንደኛና ሁለተኛ እቺ አንድ እናቺ ሁለት ሁለት 3 4 5 6 7 አንስተን ከዛ 5 6 7 8 ደግሞ 5 ተዘሎ ከዛ 7 ነው የሚዘለለው። ስለዚህ 6 4 1 እቺ እናቺ ይዘን 2 3ን 4ን 5ን እንዘልና 6 7ን ዘለል 8 አለ ከዛ 9 አለ ማለት ነው። 9 ይዘለለም ይሄ ነው ማለት ነው። አያችሁት? በቃ እነዚህን ለማግኘት ማለት ነው። አያችሁት? ኤግዛክትሊ ራስ ነው መጣው ይሄ። ስለዚህ አሪፍ ፎርሙላ ነው። በቃ ይሄን በትዝት ነው የሚሻለው። በቀላሉ በቃ ከየትኛውም ኪላ የተነስታችሁ አንደኛ ነው ሁለተኛ፣ ከዛ ስድስት ሰባትን ዘላችሁ ስምንትና ዘጠኝን ማድረግ ማለት ነው። አንድ ሁለት ሶስት አራት አምስት ስድስት፣ ስድስትን ሰባትን ትተውታላችሁ፣ ስምንትን ትይዙና ዘጠኝን ትይዛላችሁ። በቃ ይሄ ከዛ አንድ ይመጣል ማለት ነው። ከክሮማቲኩ ላይ አንደኛና ሁለተኛን ከዛ ስድስተኛን ስምንተኛና ዘጠነኛን አንድ ሁለት ሶስት አራት አምስት ስድስትን ሰባትን ትታችሁ ስምንትን ከዛ ዘጠኝን አያችሁት? እነዚህ ሶስቱ ከዛ ይሄ የሚሰጣችኋል ማለት ነው። ያንን የሚስረቀረቅ ድምፅ አምባሰል ማርሸት የሚለው ዘፈን ማሪቱ ለገሰ በዚህ ትታወቃለች። አምባሰል እንግዲህ በጣም በጣም ጣዕም ያለው ነው። በዚህ ፎርሙላ ሌሎችንም ያገኘን እንሄዳለን። እስቲ አንዴ አስታውሳችሁ ዜማ ባገኘን መሰረት ይህ ነው በቃ ድምፁ። አያችሁት? ወደዚህ ሳገናኘው ማለት ነው። አሁንም አንደኛን እነዚህ ቴክኒኮች ናቸው። በጣታችሁ ቅልጥፍና የምትሰሩ ታያችሁ። እኔ አሁን በማጣትና በጣም ነው የምወደው እኔ እነዚህ ለማወቅ ነው እኔ ፒያኖ ሙርጋን ምናምን ማጠናሁት በጣም ስለሚመስጡኝ ነው እነዚህ ስኬሎች ወይም ቅኝቶች። ዛሬ ለሁላችሁም በቀላል ዘዴ ያስተማርኳችሁ ለማስተማር ራሱ በመብቃቴ ደስ ይለኛል። በነገራችን ላይ እቺ ወረቀት አታምኑም፣ ከኔ ጋር አልፋ ሚውዚክ ቢባል ትምህርት ቤት የተማርኩባት ነች። 20 ዓመት እና ከዛ በላይ የሚሆናት ወረቀት ነች። ታሪካዊ ወረቀት ነች። የምንማርበት ነው የተማርንበት ነው። እና እንደዚህ ማስቀመጥ ደግሞ ይረዳል ያም ሰው ለማስተላለፍ። ስለዚህ አምባሰል የሲን እያየን ነው፣ የዲንም እናያለን። በጣም ቀላል ነው። እንደውም አምባሰል ከክሮማቲክ ላይ ነው የምታወጡት፣ ከድፍኑ ላይ ማለት ነው፣ ከአስራ ሁለቱ ላይ
አያችሁ፣ መዝጊያው ራሱ መነሻው ነው። ረፍ የሚለው ይሄ ቴክኒክ ነው። እንደዚህ አያችሁ፣ እሱንም አብራችሁ ተማሩ። አሁን የዲ ብትሉኝም ያው ቀላል ነው። ዲ እንግዲህ ይሄ አለ ክሮማቲኩ ከሌላው እስኬል አወጣጥ እንዳውም ይሄ በጣም ይቀላል። ያው ዲ ዲ ሻርፕ ለምሳሌ ሲ ነበረ። ከፈለጋችሁ የዲ ካላችሁኝም ያው ነው። ዲ አንደኛና ሁለተኛ ትይዛላችሁ። ሁለተኛ ይሄ ነው፣ ሶስተኛውን፣ አራተኛውን፣ አምስተኛውን ትዘላላችሁ። ስድስት ጋር ትሄዳላችሁ። ሰባት ትዘላላችሁ። ስምንት ትዘላላችሁ። ዘጠኝ ትዘላላችሁ። አለቀ አለቀ አለቀ። አታብ ነው። ይኸው ይኸው ከዲ ላይ አንድ ሁለት ሶስት ይህና አንደኛ ሁለተኛ ስድስተኛ ስምንተኛ ዘጠነኛ ከዛ ራሱ ላይ ማረፊያው። ከዛ ማገናኝ ወደዚህ ስትመለሱ እሱን ነው። እነዚህን ነው በምልክት መያዝ። በእርግጥ ሙዚቃ ብትወዱ ከሆናችሁ አምባሰልን ተምራችሁ እንቅልፍ አተኙም፣ እርግጠኛ ነኝ። እንቅልፍ አተኙም። በጣም ናይስ ዜማ ነው። በጣም በቃ በጣም እኔ የምደመመበት ዜማ ነው። በቃ በጣም ሀሳብ ውስጥ እንደ ትካዜም እንደምንም በቃ ደስ የሚለው በቃ ይዟችሁ በወፍራሙ ነው ማያች በለጥግ ወደ ግራ በኩል እርግጠኛ ነኝ ፒያኖ እንኳን ሙዚቃ የማይወድ ሰው እችን ዜማ መጫወት ቢችል ይመኛል። ስለዚህ መመኘት አይደለም፣ ከኔ ጋር በቀላሉ ምንም ሳይወሳሰብ መማር ትችላላችሁ። ይኸው ስንተኛ ስኬል ደረስን? ትዝታ ትዝታ ማይነር አይተናል። ትናንትን ከትናንት ወዲያ ደግሞ እንደዚሁ። እንግዲህ የዓመት የሁለት ዓመት ትምህርት ነው እኔ በአጭር ቀናቶች እየሰጠኋችሁ ያላችሁት እንጂ ይሄ እንደዚህ ተቀናጅቶ በቀላል ዘዴ የትም አታገኙትም። ግን እኔ ምንድን ነው የተማርኩትን ለሌላ ሰው ማካፈል በጣም ደስ ስለሚለኝ ነው እንጂ እዚህ ፌስቡክም እንደምታዩት ብዙም ያን ያህል ገና ነው እንትን ያለ አይደለም። ግን ደስ ይላል። ዋናው ነገር ሼር ማድረጉ ነው ለሰው ለራስም ያስደስታል። እኔም እንደገና ሪቫይዝ እያደረኩት የበለጠ ወደፊት ምናልባት ትምህርት ቤት ካስፈለገ ከፍታለ ለሌሎቹ እንዲዳረስ ማለት ነው ተመልካቾች። አሁን እስቲ ደግሞ እንቀጥል። ከክሮማቲኩ ላይ ነው የሚነሳው። በቃ በጣም ቀላል ነው። ክሮማቲክ ማለት ለምሳሌ ከሲ እስከ ሲ ሁሉንም ማለት ነው። ከዛ ላይ ነው አንድና ሁለትን፣ ስድስትን፣ ስምንትን፣ ዘጠኝን አለቀ። አምስት ድምፅ ነው የምታወጡት። ፔንታቶኒኩን እኮ ቀጥታ ያወጣ ነው እንትን የለውም። ዳያቶኒክ ምናምን ብለን አይደለም እዚህ ጋር የምናወጣው። አምባሰል ያው ማይነር ምናምን የለውም። ገባችሁ? ትዝታ ሜጀር፣ ትዝታ ማይነር፣ ባቲ ሜጀር፣ ባቲ ማይነር አይተናል አይደል ትናንትና። እነሱ ማይነራቸው ከመጀመሪያው ዳያቶኒክ የፈረንጆችን አውጥተን ከነሱ ነው እየመረጥ ሄድ ነው። ይሄ ግን በቀጥታ ከሙሉ ላይ ነው የምታወጡት። ቀላል ነው። የፈልጋችሁ ለምሳሌ የጂን ብትሉኝ የጂን አውጣ ብትሉኝ መቀያው የጂ ይሄ ሙሉ አይደለ? እስከ ጂ ድረስ ያለው ላይ
ጂ ጋር ትሄዳላችሁ። ይሄ ሲ ዲ ኢ ኤፍ ጂ ትላላችሁ። ጂ ይሄ ነው፣ ለዛ አንደኛው ማለት ነው። ሁለተኛውን ትይዛላችሁ። ይሄው ጂ ሌላ የጂ ሁለተኛ ይሄ ነው። ጂ ብላችሁ ነው የምትቆጥሩት። 12 ስትቆጥሩ ከመነሻው ነው፣ ከጂ እስከ ጂ፣ ከጂ ሻርፕ እስከ ጂ ሻርፕ፣ ኤፍ ጂ ከኤ እስከ ኤ፣ እንደዚህ ነው። ክሮማቲኩም እኮ ወደ ቀኝ እየሄደ እየተገፋ ይሄዳል ማለት ነው። ግልጽ ነው፣ ግልጽ ነው። ቢ ብትባሉ ይኸው ቢ ይዚቃ አለ። ቢ ቢ ከዚህ ጀምራችሁ መቁጠር ትችላላችሁ። ሲ ዲ ኤፍ ጂ ኤ ቢ፣ እነዚህ ሻርፖች ናቸው፣ ወይ ደግሞ ፍላትም ይባላሉ። ወደኋላ ስታያቸው እቺ ነገር ለኤ ሻርፑ ትባላለች፣ ለቢ ግን ወደኋላ ስለሆነች ሻርፕ ወደፊት ማቅጠን ነው፣ ግማሽ ድምፅ መጨመር ነው፣ ፍላትም ግማሽ ድምፅ መቀነስ ነው። ይሄ እንግዲህ ማትስ አይደለም፣ በጣም ቀላል ነገር ነው። ግማሽ ድምፅ ነው የተደረደሩት ሁሉም እና ስለዚህ ሙሉ ድምፅ ቁጠሩ፣ ግማሽ ድምፅ ቁጠሩ ሲባል ውስብስብ ነገር አይደለም። እቺ አበባ እንዴት አያችኋት? እቺ አበባ እቺ አበባ በጣም የምታምር ነች። ፕሪንት ነው በነገራችን ላይ ስዕል አይደለም፣ ግን በጣም ቆንጆ አድርገው ነው እንትን ያደረጉት። ፕሪንትም ቆንጆ ነው፣ ተወጥሯል በደንብ አድርገው ነው ቦርድ ላይ የወጠሩት፣ ለዛ ነው የሚያምረው። ለማንኛውም ወደ እንትናችን ስንመጣ ጂ ላይ ከፈለጋችሁ ጂ ይኸው አንደኛና ሁለተኛ ይሄ ነው ድምፅ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ አይደለ ቅድም ያለው። ስድስትን እንይዛለን፣ ሰባትን እንተዋለን፣ ስምንትን፣ ዘጠኝን፣ አስርን፣ አስራ አንድን፣ አስራ ሁለትን ትተን በቃ ራሱ ላይ ያርፋል ማለት ነው። አስራ ሁለተኛ ግልጽ ነው። አሁን ስለዚህ የጂ ራሱ ድምፁ ያው ነው። አምባሰል ድምፅ ማለት ይሄ ነው፣ ይመጣል። አሁን ደግሞ በጂ ነው። ይቺ ዜማ አሪፍ ዜማ ስለሆነች በእሷ እንድትይዟት ብዬ ነው። ግን ለእናንተ ለመጫወት ከበድ ትላለች ትንሽ፣ ቅላጼ ያላት ዜማ ነች። ቀለል ያለ ከፈለጋችሁ ይህን ለመለማመድ እንደዚህ ተለማመዱ። ብሮድካስት ኦኬ። ዲ ቱ ፖር ዋይርለስ ኮኔክሽን ዩ ብሮድካስት ሀቭ ቢን ዲስኮኔክትድ። እሺ ዲስኮኔክትድ ሆኖ ነበረ ጋይስ፣ ሶሪ። አምባሰል የተባለው በጣም ምርጥ ዜማ፣ በቃ ምግብ የሆነ ዜማ ነው ይዤላችሁ የመጣሁት። በቀላል ዘዴ ነው ይኸው፣ ከክሮማቲክ ስኬል ላይ ነው ያወጣሁት። ክሮማቲክ ምንድን ነው ለምትሉኝ፣ እስከዛሬ ላልነበራችሁ ይሄ አምስተኛ ትምህርቴ ነው። በቃ ከዚህ እስከዚህ ከጂ ከተነሳችሁ እስከ ጂ ድረስ ወይም ከኤፍ ከተነሳችሁ እስከ ኤፍ ድረስ ማለት ነው። እሺ ለምሳሌ ቢገርማችሁ የኤን በሉኝ እስኪ፣ የኤን አንዴ እናውጣ። ኤ ይሄ አይደለ? ኤ ቢ ብሎ ቢ ብሎ ሲ ነው። ኤ ይሄ አይደለ? ስለዚህ የኤን ለማውጣት ከፈለጋችሁ ምንድን ነው የምታደርጉት? አምባሰሉን ያው ከኤ ትነሱና አንደኛውን ነው ሁለተኛውን ይዛችሁ ሶስተኛውን፣ አራት፣ አምስት፣ ስድስት ጋር ትሄዳላችሁ። ስድስት ሰባትን ተውና ስምንት፣ ስምንታቸው ዘጠኝ ማለት ነው። ዘጠኝ፣ አስር፣ አስራ አንድ አያችሁት ይሆናል ማለት ነው። አንድ ጥቁር ነው ያለው አያችሁት። እንደዚህ ይሆናል ማለት ነው። አሁን ወደ ቅድም ትዝታ ማይነር ጋር ይገናኛል ወዳልኳቸው አንድ ኮንሴፕትና የዛሬውን ትምህርት እናጠናቃለን። ምንድን ያልኳችሁ አሁን ለምሳሌ በቀላሉ እችና ኤዋት እንግዲህ ይሄ የሲ ነው። የሲ አሁን ባወጣነው መሰረት አንድና ሁለትን አንደኛ ሁለተኛ ሶስትን አራትን አምስትን ዘለን ስድስት ጋር እንሄዳለን። ሰባትን ትተን ስድስት እንይዛለን፣ ስምንት እንይዛለን፣ ዘጠኝ እንይዛለን። እዚህ ጋር ሶስት አለ፣ እዚህ ጋር ሁለት አለ፣ አምስት አለቀ። እዚህ ጋር ከዛ መድገም ነው ራሱ ላይ ያርፋል ማለት ነው። ለምን ብትሉኝ ዘጠኝ አስርን አስራ አንድን አስራ ሁለትን ይዘለላል ማለት ነው። ይዘለላል አይደለ? እንደ እንደዛ ነው ያሳየኋችሁ ፎርሙላ። ያው አንደኛ ሁለተኛ አያቸው ኦሚቲንግ ስሪ ፎር ፊቭ ሰቨንት ምናምን ማለት በአጭሩ አንድና ሁለትና ስድስት ስምንት ዘጠኝ 13 ብሎ እዚህ የጻፈው ድጋሚ ማለት ነው። ሲ 12 ድምፅ አይደል ያለው 13ኛ ከተባለ ድጋሚ ዞሮ የመጣ ማለት ነው። ስለዚህ አሁን
ያለ ያልኳችሁ። እሺ፣ ይሄ ግን በሚገርማችሁ ሁኔታ ከዚህ ተነስታችሁ ከዚህ አንድና ሁለትን እዚህ ይዛችሁ እሱን ትታችሁ ልክ ስድስት ስምንትና ዘጠኝ ብላችሁ ብትጀምሩ ግን ያው በዚህ በኩል ተገልብጦ አንድና ሁለት ይመጣሉ፣ እዚህ ያሉት ማለት ነው። እዚህ ያሉት እዚህ ጋር ከመጡ ግን ይሄ ግን ምንድን ነው የሚሆነው? ትዝታ ማይኖር ያቸው ይለያያል፣ ቦታ በመቀያየሩ ብቻ ማለት ነው። ቦታ በመቀያየሩ ብቻ አያችሁ። ትዛ ትዝታ ዘወትር ነው ይሄ። ግን ትዝታ ሆነ እንጂ ትዝታ የትኛው ትዝታ የሚለው ወሳኝ ነው። እዛ ጋር ሲ ነው አምባሰሉ። አምባሰል ከሲ የሚነሳው ስሙ እዚህ ጋር እነዚህ የትዝታዎቹ መሀል ናቸው። ያው አንድ ስኬል ቢመስልም ከፊት ሲሆን ከኋላ ሲሆን ይለያያል ማረፊያው። እዚህ ጋር ግን ይሄ መነሻው ምንድን ነው ብትሉ ኢ ብሎ ኤፍ አለ። ይሄ ደግሞ የኤፍ ነው ማለት ነው፣ የኤፍ ነው። ምክንያቱም ከኤፍ ነው የሚነሳው የትዝታው ማለት ነው። እንዴት ካላችሁ እንግዲህ ይህንን ለማወቅ ምን ማድረግ አለብን ማለት ነው? ዳያቶኒክ ማይነር ሄደን ከዛ ላይ አራትና ሰባትን ቀንሰን ማለት ነው የሚመጣው። እንደዛ ነው የሚሆነው። ምክንያቱም ዳያቶኒክ ማይነር ላይ ሆል ስቴፕ ትሄዳላችሁ፣ ከዛ ሀፍ ስቴፕ ነው የምትሄዱት። አያችሁ፣ ልክ እንደሆነ እዚህ ላይ ማረጋገጥ ትችላላችሁ። ሆል ስቴፕ ሄዳችሁ ሀፍ ስትሄዱ ሶስቱን ኪ ያገኛችሁ፣ አራተኛ ወደዚህ አካባቢ ነው የሚሆነው። ስለዚህ ሶስቱን ይዛችሁ ነው አራቱን ዘላችሁ አራትን፣ ከዛ አምስትን ስድስትን ይዛችሁ ሰባትን ደግሞ ዘላችሁ ምናምን የሰራሉስ ድጋሚ እስቲ ቼክ አድርጉት እናንተ። እኔ ግን እርግጠኛ ስለሆንኩ ነው። ስለዚህ ሲ አምባሰል ከትዝታ ማይነር ኤፍ ጋር በኪ ደረጃ ይመሳሰላል፣ ግን ሙዚቃ እንደሱ አይደለም። ማረፊያው ነው ወሳኙ። አሁን ይሄ አያችሁ፣ ከዚህ ከዚህኛው በብዙ በመሀሉ ብንቆጥር ኢንተርቫሉን ብንቆጥር እዚህ ድረስ ስንት አለ? ይኸው ግማሽ ግማሽ ሙሉ፣ እንደገና እዚህ ጋር ግማሽ ግማሽ ሙሉ፣ ሁለት ሙሉ ድምፅ ርቀት አለው ማለት ነው። እና ለአንደርስታንድ ጋንቹ ነው። ምክንያቱም እንደዚህ ነው ይመሳሰላል። ትናንትናም በተማረው ትምህርት ላይ እንደዚሁ ብለናል አደለ? ካስታወሳችሁ የማይነር ማይነር ስናጠና የማንን ባቲ ማይነር እና ከማን ጋር ከሜጀሩ ጋር እንደውም በኪ ላይ የተገናኙት አደለ? ሜጀሩ ላይ ሴም ኪ ነው፣ ግን ቅደም ተከተላቸው እንደዚህ ዲፈረንስ ስላላቸው እንዲሁ ለአንደርስታንዲንግ እና ግልጽ እንዲሆንላችሁ ነው እንጂ ሌላ እዛ ጋር ምንም የምናደርግ የለም። ግን ያዙት፣ ወደፊት ስትመራመሩ ይጠቅማቸዋል። ስለዚህ ውድ ተመልካቾች እስኪ አንድ ዜማ እንጫወትና በጣም አስደናቂውን አምባሰል በጣም መሳጭውን እጃችሁ ገብቷል፣ እጃችሁ ገብቷል። ፎርሙላው በጣም ቀላል ነው። የፈለጋችሁትን ከ12ቱም አይነት ብታገኙበት ፎርሙላ ነግሬያቸዋል። ለምሳሌ አሁን ቀጥታ ዝም ብዬ ራንደም ላይ እቺ ምንድን ነች እቺን የሚያውቃት አለ ብትባሉ አዎ ማለት አለባችሁ። ለምን ሲጋ ሄዳችሁ ሲ ዲ ኢ ኤፍ ጂ ብላችሁ ጂ ሻርፕ ማለት ነች። ጂ ሻርፕ ወይም ደግሞ የዚህኛው ፍላት ብላችሁ በሁለት ስም ነው የምትጠራው። ሁለት ስም አላት። ኤፍ ጂ የኤ ፍላት ወይም ጂ ሻርፕ ትባላለች። የእሷን ብትባሉ ያው አንድ ረኛና ሁለተኛ ይኸው ወዲያው ነው ሁለቱን አገኛችሁ፣ ሁለቱን ድምፅ አገኛችሁ። ከዛ ሶስተኛውን አራተኛውን አምስተኛውን ስድስተኛው ጋር ስደርሱ ስድስትን ይዛችሁ
ይህችን ሰባተኛዋን ትዘሉና ስምንትን ትይዛችሁ ዘጠኝ እንደያዛችሁ አምስት ሞላ ያችሁት። ከዛ የቱ ነው መዝጊያውን ራሱ ነው የሚሆነው። በቃ መዝጊያው ነው ከአምስት በኋላ ስድስት። ለምን ይሄ ዘጠነኛው አይደለ? አስር፣ አስራ አንድ፣ አስራ ሁለት ብሎ አስራ ሶስተኛ ነው የሚሆነው ማለት ድጋሚ። ስለዚህ አንድ አያችሁ፣ ድምፅ ራሱ ይመራችኋል። ያ ነው እችን ዜማ ደግሞ ያዙልኝ። በቲቪ ምናምን የምትሰማ የነበረች ደስ የምትለይ ነች። ዳራራንተረድ ዲሪሪ የምትለውን እችን በዚህ ተለማመዱ። ግጥሙን የምታውቁ ጻፍልኝ። አላውቀውም። እዚህ ሳትኩ እንደ ስለማቀናደስተዋለሁ ብዙዎቹ። ለምሳሌ ለምን ብዙዎቹ ያልኳችሁ እንዴት ነው? ለምሳሌ አሁን እቺ ከዚህ ጋር የተነሳሁት አይደል ያልነው ብትሉኝ፣ በዚህም ብትሉኝ እኮ አመጣዋለሁ። ለዛ ነው የሚንታተው። አሁን በዚህ ብትሉኝ፣ በዚህ ብትሉኝ፣ በዚህ እንደዚህና እንደዚህ ነው የሚሆነው። በቃ አንድና ሁለት ስለሆነ ማለት ነው። ወደ ክሮማቲክ ስለምንል 3 4 5 6 ስንል ግን እዚህ ጋር እንመጣና 6ን 7ን ተን እችን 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 ጋር ያዛችሁ በኋላ 1 2 3ኛ ይሄ ነው፣ 4ኛ ይሄ ነው፣ 5ኛ ነው፣ 6 ይሄ ነው፣ 7ን አትጨምሩ፣ 8ን 9ን። ይሄ ደግሞ እንደዚህ ነው የሚሆነው ማለት ነው። አያችሁት? ይሄ ደግሞ ለየት ይላል። ያችሁት አንዳንዱ ለመያዝ አይመችም። እዚህ አንድ አለች፣ እዚህ ነው የሚሆነው ማለት ነው። ግን በለመድ ነው ለመጫወት አንዳንዴ ቀላሉን ዘዴ መጠቀም። ማይነሩ ግን ቅድም ያልኳቸው የትዝታ ማይነር ግን እንደዚህ ነው የሚሄደው። እዚህ ኪዮርድ ላይ ሁለት ሶስት ሶስቱ ነው በአንድ የሚሄደው። አያቸው እዚህ አንድ ሁለት ብሎ አይሄድም። እሱ ትይዙታላቸው በምልክቱም እንደዚህ እንደዚህ ይሄዳል ማለት ነው። እሱ ይሄኛው ግን ከዚህ ስለሚጀምር እንደዚህ ብሎ የመጀመሪያው ወዲያው ነው ወደ ግማሽ የሚወርደው። ከዛ እዛ ርቆ ሄዶ ነው በሙሉ ድምፅ የሚሄደው። እንደዚህ በምልክትም ትይዙታላቸው። ግን አንዱን ነው አንዱ መያዝ ነው የሚሻለው። ሁሉንም በየስኬሉ 12ቱ ምንም አይሰራም። ሲያስፈልጋችሁ ፎርሙላው ስለሌላችሁ ታገኙታላችሁ። በዚህ ትምህርት እንደተደስታችሁ ተስፋ አድርጋለሁ፣ እንደተማራችሁ ተስፋ አድርጋለሁ። ስለዚህ በሚቀጥለው ደግሞ በሰፊው የምናየው በጣም እሱም ደግሞ እንደዚህ መሳጭ የሆነ የአንቺ ሆዬ
ስኬል ይሆናል። እሱን ብለን ስኬል እንጨርሳለን ማለት ነው። ከዛ ስኬል ከጨረስን በኋላ አራቱን ስኬል አንዳንዶቹ ማይነር ያላቸውን እንግዲህ አምባሰልና አንጮሆዬ እንትን የላቸውም ማይነር ስለሌላቸው ወደ ምንሄደው ወደ ኮርድ ኮርድ ማጀቢያ ማለት ነው። ማጀቢያውን ኮርዱ ጋር እንሄዳለን ማለት ነው። እዛ እንግዲህ ያው እንደዚህ ነው ድምፁ የአንቺሆዬ። የእሱም የራሱ ፎርሙላ ይኖረዋል። በጣም ደስ የሚል ነው አንቺሆዬ። እንደው ትንሽ ለማስታወስ ያክል እንደነ የአዲስ ዓመት ዜማዎች ምናምን የምንጫወትበት ነው። የሰርግ ዜማዎች የምንጫወትበት ነው። እሱ እናያለን ሌላ ጊዜ። ላይክ እንድና አበባዬዎች ምናምን በጣም መሳጭ ዜማ ነው። እሱም በሚቀጥለው ብናየው ይሻላል። ስለተከታተላችሁኝ አመሰግናለሁ። ፈጥኜ ከሆነ ንገሩኝ። ግልጽ ያልሆነ ነገር ካለ ኮሜንት ላይ ጻፉልኝ። በዚሁ ሰናበታለሁ። መልካም ጊዜ ሆነላችሁ። ኮኔክሽኑ ስሎ እያለኝ ነው። ስሎ ኮኔክሽን፣ ሁልጊዜ ምሽት ላይ ስሎ ነው ኮኔክሽኖች። በተለይ ቺ የምንጠቀምባት ቺ ዋይፋይ። ቴሌዎች በዚህ አጋጣሚ የምታዩን ከሆነ አንሊሚትድ ብለን የገዛ ነው ኢንተርኔት ሊሚት እያደረገን ነው የሚለው መልእክት ይድረስልን። የሁለት ዓመትም የዓመትም ብንከፍልም ግን ሊሚት እያደረገን ነው። ይሄ ነገር ለስራችን ለእንደዚህ አይነት ፕሮግራም ላይ በመሀል ጉድ እየሰራን ስለሆነ ቴሌዎች በዚህ በኩል ሀሳብ አቀርባለሁ ብታስተካክሉልን ላለሁ። አለበለዚያ አንሊሚትድ ችግር የለውም፣ ይህን ያህል ከከፈላችሁን ተጠቀሙበት ያላችሁን ሁሌ ቀኑንም ለሌቱንም አንጠቀምም። ግን በምንጠቀምበት ሰዓት ደግሞ እንደዚህ ሊሚት እያደረገን ስለሆነ ይህ ነገር እንዲስተካከል በዚህ አጋጣሚ እንደዚህ የደረሰባቸው ሰዎች ብዙ ሌሎችም ሰምቻለሁ ስላሉ ሀሳቤን አቀርባለሁ። በተረፈ የዛሬ ዜማ እንጆይ አድርጉ። በጣም ሙዚቃ መሳጭ ነገር ነው ለህይወታችሁ መደበሪያነቱ በቃ በጣም መመራመር ለምትፈልጉ ሰዎች ቦርዱ ያው ለምርምር ክፍት ነው። ትምህርት ደግሞ በአሁን ጊዜ በዩቲዩብ በሽበሽ ነው። ድሮ እኔ ስማር በጣም አስቸጋሪ ነበረ። በቃ አንድ ትምህርት ቤት ሄዶ እሷን ፒያኖም ስለማይኖር መማሪያውም በቃ የሰጡንም ብቻ በቃችን 12ቷን እስኪ ስንቀጠቀጥ 6 ወር ያልፍ ነበር። ላይጠቅም ማለት ነው። እንደዚህ ቢግ ፒክቸሩን ሰጥቷችሁ ዜማውን ምን ሊመስል እንደሚችል ሃይላይት ሰጥቷችሁ በቀላሉ በራሳችሁ ደግሞ እንድትሄዱበት አድርጎ የሚያስተምር ያው ጊዜው ይለያያል፣ ዘመኑ ይለያያል። እድሜ ለዩቲዩብ እንግዲህ ዩቲዩብ አሁን ሁሉም ያለውን እውቀት እንዲያካፍል ዩቲዩብ እና ፌስቡክ የቅርብ ጊዜ እንትኖች ናቸው ፈቅደዋልና በዚህ ዘመን ያላችሁ ሰዎች የታደላችሁ ናችሁ። ያው ጊዜ ብቻ ሰጥታችሁ እንግዲህ በዛ በኩል ደግሞ ቲክቶክ ጊዜ የሚቀማ አለ ሌላ ድብልቅልቅ ያለ ነገር አንተ ሰው የሚቀማችሁን ቲክቶክ ጠላታችሁ ነው ብዬ ነው ማስበው። የላችንም ምክንያቱም ስሜታችን እንዳይረጋጋ አንድ ነገር ላይ ትኩረት እንዳናደርግ እያደረገን ነው ቲክቶክ። በዛ ላይ ደግሞ ቁም ነገር አጭራጭር በመሆኑ ተከታታይነት ያለው ትምህርትም አይደለም። ብዙ ጊዜ ለቢዝነስ ማስታወቂያዎች ምናምን የሚሆነው እኔ ዩቲዩብ ነው የምመርጠው። በዩቲዩብ ብዙ ነገር አውቅ ያለው በጣም ብዙ ነገር እኔም ለሰዎችም እንደዚህ የሚያዋቀውን እያሳወቅኩ ነው በዩቲዩብ። እኔ ሙሉ ቁጭ ብዬ ጊታር ተምሬያለሁ፣ ሌላ ቀን አስተምራችኋለሁ። በቃ ዩቲዩብ ምንድን ነው አንድ ነገር ስለምትከታተሉ መንፈሳችሁም አይረባበሽም። በደቂቃ በደቂቃ ግን ወደታቸው ላይ እያረጋችሁ በቃ መንፈሳችሁ ሲረበሽ ነው የሚውለው። ቲክቶክ ላይ መምረጥ ማትችሉም ምን እንደሚመጣላችሁ ያላሰባችሁት ነገር የማትፈልጉት ነገር በቃ ከእምነታችሁ ጋር ቢጋጭ ነገር ሳይቀር ይመጣባችኋል። ስለዚህ ቲክቶክ ትንሽ ይከብዳል። በእርግጥ በቲክቶክ የሚጠቀሙ ሰዎች ይኖራሉ። እኔ ግን አጠቃላይ ቲክቶክ ለትምህርት ያለው ፋይዳ በጣም ውስንነቱን ለማውራት ያክል ነው። አስተያየት ስጡበት። ጤና ይስጥልኝ። ቻው። ኮኔክሽን ይስተካከል። ሚስተር ቴሌኮም፣ ኢትዮ ቴሌኮም። ሚስ እንበላ፣ ሚስ በሲዮ አንጥራው። ለማንኛውም መልካም ጊዜ። ቻው።